ሰላም ውድ ኤክሴል ቲቶር ቤተሰቦች እንዴት ናችሁ? ቤተሰቦች እንግዲህ በዛሬ ቪዲዮአችን ግሬድ 7 ባዮሎጂ ዩኒት 1ን 1.2 ኢንዱስትሪ ዛት ዩቲላይዝ ባዮሎጂካል ናውሌጅ የሚለውን ርዕስ ይዘንላችሁ ቀርበናል። እንግዲህ ወደ ቪዲዮአችን ከመግባታችን በፊት ሰብስክራይብ፣ ሼር እንዲሁም ላይክ ማድረጉን አይርሱ። በተጨማሪም ደግሞ ያላችሁን አስተያየት ኮሜንት ላይ ማስቀመጥ ትችላላችሁ። እሺ ወደ ትምህርታችን ስንገባ knowledge from all branches of biology are utilized directly or indirectly in different areas of human activities, and this include agriculture, medicine, and the food industry. ስለ አግሪካልቸር ስለ ግብርና ስናወራ ሊሆን ይችላል፣ ስለ ሕክምና ወይም ደግሞ ስለ ፉድ ኢንዱስትሪ ሊሆን ይችላል። የባዮሎጂ ናውሌጅ ያስፈልገናል ማለት ነው። In general, the application of biological knowledge and techniques are necessary to the improvement in the quality of life as well as the economic benefits they generate. እና ይሄ የባዮሎጂ ናውሌጃችን ደግሞ የላይፋችንን ኳሊቲ ኢምፕሩቭ ለማድረግ ሊሆን ይችላል። በተጨማሪም ደግሞ ኢኮኖሚክ ቤኔፊትን ለማሻሻል ላይፋችንን ለማሻሻል ይረዳናል የባዮሎጂ ናውሌጅ ማለት ነው። ቀጣዩ እንግዲህ አግሪካልቸር ይላል። Agriculture is one of the human activities to which biological knowledge and skills are very essential. And agriculture practice include cultivation of soil, growing and harvesting crops, breeding and raising livestock and forestry, etc. agricultural practice የምንላቸው like soil መንከባከብ ሊሆን ይችላል፣ ፕላንቶችን ማሳደግ ወይም ደግሞ ክሮፖችን መሰብሰብ ሊሆን ይችላል፣ breeding ወይም ደግሞ እርባታ የምንለው፣ ፎረስትሪ የምንለው አንድን አካባቢ ምሳሌ በፕላንቶች ምናምን በዛፎች መሸፈን ሊሆን ይችላል። እነዚህን አግሪካልቸራል ፕራክቲስ እንላቸዋለን ማለት ነው። እና ለዚህም ደግሞ የባዮሎጂ ናውሌጅ ያስፈልገናል በአግሪካልቸሩም ዙሪያ ማለት ነው። እዚህ ፒክቸር ላይ እንግዲህ እንደምትመለከቱት እዚህ ፊገር ላይ እንደምታዩት የመጀመሪያው ፊገር ላይ እንደምታዩት ፔስቲሳይድ ወይም ደግሞ ኸርቢሳይድ ፕላንቶች ላይ እየተረጨ ያላችሁ የተለያዩ ኬሚካሎች አረሞችን ለማስወገድ ሊሆን ይችላል፣ ፔስቶችን ሊሆን ይችላል፣ ኦር ዊድ ኪለር የተለያዩ አረሞችን ወይም ደግሞ ፔስቶችን ለማስወገድ ፔስቲሳይድ ይረጫል ክሮፖች ላይ። ይሄም የአግሪካልቸሩ አንዱ ፓርት ነው። እዚህ ጋር ላምስ ታያላችሁ፣ እዚህ ጋር የተለያዩ ክሮፖች ተተክለው ወይም ደግሞ ግብርና ሲካሄድ ልታዩ ትችላላችሁ። ይሄ ፊገር ላይ እንደምታዩት ይሄ ሁላ የባዮሎጂ ናውሌጅ ያስፈልገናል ማለት ነው ለዚህ። እሺ ወደ ቀጣዩ ስንገባ plants require different factors for their growth. This include temperature, inorganic nutrients, water, light and air. ፕላንቶች ለማደግ የተለያዩ ነገሮች ያስፈልጋቸዋል። ለምሳሌ ቴምፕሬቸር ሊሆን ይችላል፣ ኢንኦርጋኒክ ኒውትሪየንት የምንላቸው ኤንፒኬ የምንላቸው በዋነኝነት ናይትሮጅን፣ ፖታሺየም እና ፎስፈረስ የምንላቸው ኒውትሪየንቶች ያስፈልጋቸዋል። ወተር፣ ላይት እንዲሁም ደግሞ ኤር ያስፈልጋቸዋል ማለት ነው። Plants obtain substances such as inorganic nutrients and water from the soil. እና እነዚህ ፕላንቶች ይህን ኢንኦርጋኒክ ኒውትሪየንት ወይም ኤንፒኬ ያልነውን እና ወተር ከምንድን ነው የሚያገኙት ስንል ከሶይል ነው የሚያገኙት ማለት ነው። Therefore, biological knowledge is essential to understand the role of nutrients in plant growth. እና ለፕላንት ግሮዝ የባዮሎጂ ናውሌጅ ያስፈልገናል ማለት ነው። And soil plays a major role in determining the kinds of plants that grow on it. And biologists study growth requirements of crops, analyze soil composition and design ways of increasing productivity. እና በፕላንቶች ላይ ደግሞ ትልቁ ሚና የሚጫወተው ሶይል ነው። ፕላንቶች ግሮ ለማድረግ ሶይል ያስፈልጋቸዋል። ምክንያቱም ኒውትሪየንቶችን የሚያገኙት ወተር የሚያገኙት ከሶይል ነው። ለዚህም ደግሞ ባዮሎጂስቶች አንድን ክሮፕ አንድ ቦታ ላይ ለመትከል ሲፈልጉ መጀመሪያ ሶይሉን ያጠኑታል ማለት ነው ባዮሎጂስቶች። ለዚህ ክሮፕ ተስማሚ የሆነው ሶይል ምን አይነት ነው የሚለውን መጀመሪያ ቅድሚያ ካጣሩ በኋላ ነው አንድን ክሮፕ እዛ ላይ የሚተክሉት ማለት ነው። Okay, biological knowledge is used to increase productivity of crops in many ways. In agricultural industries use agrochemicals like fertilizer, herbicide or weed killers and pesticide to increase productivity. እና በአግሪካልቸሩ ዘርፍ ደግሞ አግሮኬሚካል የምንላቸው አሉ። እነዚህም ፈርቲላይዘር፣ ሄርቢሳይድ ወይም ደግሞ ዊድ ኪለር ያልነውና ፔስቲሳይድ ናቸው። እነዚህ የሚጠቅሙት ለምንድን ነው? ፕሮዳክቲቪቲን ኢንክሪዝ ለማድረግ ነው ማለት ነው።
different types of agrochemicals. In figure 1.5, biological knowledge is utilized for the preparation and use of the right quantities and qualities of agrochemicals. እንግዲህ እዚህ ፊገር 1.5 ላይ እንደምታዩት የተለያዩ አግሮኬሚካሎች ፈርቲላይዘር፣ ሄርቢሳይድ እንዲሁም ደግሞ ፔስቲሳይድ ይታየናል እና የባዮሎጂ ናውሌጅ ለምን ይጠቅማል ካልን በዚህ በአግሪካልቸር ላይ ኳሊቲ ያላቸው አግሮኬሚካሎችን ወይም ፈርቲላይዘር፣ ሄርቢሳይድ እና ፔስቲሳይድን ፕሪፔር ለማድረግ የባዮሎጂ ናውሌጅ ይጠቅመናል ማለት ነው። እንግዲህ እዚህ ኪ ተርምስ ላይ እንደምታዩት fertilizer, a chemical or natural substance added to soil to increase fertility. fertilizer የምንለው ኬሚካል ሲሆን ሶይል ላይ የሚጨምረው ፈርቲሊቲውን ኢንክሪዝ እንዲያደርግ ፈርቲላይዘር አግሪካልቸር ላይ እንጠቀማለን ማለት ነው። ሌላኛው ደግሞ ፔስቲሳይድ ነው። It's a substance used for destroying insects or other pests of plants or animal. ፔስቲሳይድ እንግዲህ ከስሙም እንደምንረዳው ፔስቶችን ዲስትሮይ ለማድረግ ከፕላንት ሊሆን ይችላል ወይም ደግሞ ከአኒማል ላይ ዲስትሮይ ለማድረግ ነው። ኢንሴክቶችን ሊሆን ይችላል ወይም ደግሞ ፔስቶችን ዲስትሮይ ለማድረግ ነው የሚጠቅመን ማለት ነው። ሌላኛው ደግሞ herbicide ነው። It's a chemical substance used to destroy unwanted vegetation or weeds from farming sites. herbicide የምንለው ደግሞ እሱም ኬሚካል ሲሆን unwanted vegetation ወይም ደግሞ አረም የምንላቸውን ዊዶችን ዲስትሮይ ለማድረግ ወይም ደግሞ ሪሙቭ ለማድረግ የምንጠቀመው አንዱ የአግሮኬሚካል እንትን ነው ማለት ነው። ከሶስቱ ፈርቲላይዘር፣ ፔስቲሳይድ እና ሄርቢሳይድ አግሮኬሚካሎች ናቸው ማለት ነው። እሺ እንግዲህ ወደ ቀጣዩ ስንሄድ crop rotation consists of growing different crops in succession on the same land. For instance, a farmer can possibly rotate corn, bean and teff in succession. The rotation of crops helps to reduce the effect of pests and keeps the soil fertile moreover and it increases the yield. ይህም ማለት አሁን ለምሳሌ አንድ ቦታ ላይ የተለያዩ ክሮፖችን ስንተክል አሁን ለምሳሌ አንድ ቦታ ላይ ጤፍን በየጊዜው ከመትከል ይልቅ አሁን ላይ ጤፍ ከተተከለ ከዛ በኋላ ደግሞ ባቄላ ከዛ በኋላ ደግሞ በቆሎ ሊሆን ይችላል ከዛ በኋላ የተለያዩ ስንዴ ሊሆን ይችላል የተለያዩ ክሮፖችን በየጊዜው በመትከል የሶይሉን ፈርቲሊቲ ኢንክሪዝ ማድረግ እንችላለን። አለበለዚያ ግን በአንድ ቦታ ላይ ሁሌ አንድ አይነት ምርት ከሆነ ሶይሉ ፈርቲሊቲውን እያጣ ይሄዳል ወይም ደግሞ በተለያዩ ፔስቶች ይጠቃል ማለት ነው እና ፈርታይል መሆኑንም ፈርቲሊቲውንም ያጣል ማለት ነው። Poor agricultural practice like overgrazing, burning the vegetation cover, over-fertilizing and vertical plugging of stepland reduce soil fertility. በሌላም በኩል ደግሞ soil fertility reduce የሚቀንስ የሶይልን fertility የሚቀንስ ሌላው agricultural practice የምንለው ደግሞ overgrazing ማስጋጥ መሬትን ከመጠን በላይ ቬጂቴሽን ከቨር ያሉ ቦታዎችን በቬጂቴሽን የተከበቡ ቦታዎችን በርን ማድረግ ማቃጠል ሊሆን ይችላል። ፈርቲላይዘር በጣም መጠቀም ወይም ደግሞ መሬት ኖርማሊ አግድም ማረስ ነው ለፕላንቶች ጥሩ የሚባሉና ቀጥ ማረስ ሊሆን ይችላል። እነዚህ የአግሪካልቸራል ፕራክቲሶች ደግሞ ሶይል ፈርቲሊቲውን ይቀንሱታል ማለት ነው። So protecting the top surface of the soil from effects such as erosion is very important in agriculture. ለዛ ይሄ ቶፕ ላይ ያለው ወይም ደግሞ ከላይ ያለው ሰርፌሱ ላይ ያለውን ሶይል ከብዙ ነገር ከእንትኖች ከኢሮዥን ሊሆን ይችላል ከመሸርሸር ከተለያዩ ነገሮች በመጠበቅ ሶይልን ፈርታይል እንዲሆን ማድረግ እንችላለን። ይሄ ደግሞ ለአግሪካልቸሩ ኢምፖርታንት ነው ማለት ነው። እሺ ሌላኛው ደግሞ ሜዲሲን ነው። ሜዲሲን is the science or art of diagnosing, treating and preventing disease and injury. ሜዲሲን የምንለው ደግሞ ሳይንስ ሆኖ ላይክ ትሪት ማድረግ ሊሆን ይችላል ወይ ደግሞ ፕሪቨንት ዲዚዞችን ኢንጁሪዎችን ፕሪቨንት ለማድረግ ወይም ደግሞ ትሪት ለማድረግ አሁን ለምሳሌ አንድ ሰው ታሞ ወደ ሆስፒታል ከሄደ ትሪት ይደረጋል ታክሞ መድኃኒት ይሰጠዋል whatever እና ፕሪቨንት ዲዚዝ የምንለው ደግሞ አሁን ለምሳሌ ለኮቪድ-19 ላይ አንድ ሰው በበሽታው ሳይያዝ መከላከያ ይሰጠዋል ወይም ቫክሲኔሽን ሊወጋ ይችላል እና ያን ደግሞ ፕሪቨንት እንለዋለን ማለት ነው። Medical scientists engage themselves in a constant search for new drugs, effective treatment and more advanced technology. እነዚህ ሜዲካል ሳይንቲስት የምንላቸው ደግሞ ምን ያደርጋሉ? አዳዲስ ድራጎችን ያመርታሉ፣ ኢፌክቲቭ የሆነ ድራጎችን በማምረት ይሰራሉ ማለት ነው።
in biology is one of the central foundations for knowledge and techniques in medicine እና ባዮሎጂ ደግሞ በሜዲሲን ዙሪያ ድራጎችን ለማምረት ሊሆን ይችላል በተለያዩ ነገሮች የባዮሎጂ ናውሌጅ በሜዲሲን ዙሪያ ያስፈልገናል ማለት ነው። እዚህ ወርድ ሩት የሚለው ላይ እንደምታዩት medicine come from a Latin word medicus which means physician medicine የምንለው medicus ከሚል የላቲን ወርድ የመጣ ሲሆን ምን ማለት ነው physician ማለት ነው። እሺ ወደ ቀጣዩ ስንሄድ biological knowledge and skills are found to be important to analyze the effect of drugs on human body. And a drug is a medicine or any substance which has a marked physiological effect when taken into or applied on the body. drug የምንለው ሜዲሲን ወይም ደግሞ የተለያየ ማንኛውም ሰብስታንስ ሲሆን ለምሳሌ አንድ ሰው አሞት ያንን ነገር ሲወስድ ወይም ሲጠቀም ለውጥ የሚያመጣ ከሆነ በአካሉ ላይ ወይም ደግሞ ያመመው ነገር የሚተው ከሆነ ያን ድራግ እንለዋለን ማለት ነው። በሽታን የሚያድን ወይም ደግሞ የሚፈውስ ማለት ነው። antibiotics Greek anti means against and bios life are chemical compound used to kill or inhibit the growth of bacteria. antibiotics የምንለው ደግሞ growth of bacterian ባክቴሪያዎችን የሚገል ሊሆን ይችላል ወይም ደግሞ የባክቴሪያን የሚያጠፋ እንትን ነው ኬሚካል ነው። all antibiotics share the property of selective toxicity. They are more toxic to an invading organism than to animal or human host. These drugs are used to fight disease. selective toxicity የምንለው እዚህ ጋር አንቲባዮቲኮች አሁን ለምሳሌ ባክቴሪያ በውስጣችን ቢኖር እነዚህ አንቲባዮቲኮች እኛን ከማጥቃት ይልቅ ባክቴሪያውን ለብቻ ሰሌክት አድርገው ያንን ባክቴሪያ ያጠቃሉ ወይም ደግሞ ኪል ያደርጋሉ ማለት ነው። ለዚህም ነው ሴሌክቲቭ ቶክሲሲቲ የተባሉት እና አንቲባዮቲክስ ያው ባጭሩ ባክቴሪያን ኪል ለማድረግ ወይም ደግሞ ለማጥፋት ነው የሚጠቅመን ማለት ነው። drug abuse is a pattern of using a substance that leads to significant problems or distress and it can be taking more than the recommended dose of prescribed drugs such as stimulants or depressants without medical supervision and it can also be taking antibiotics without prescription. drug abuse የምንለው ደግሞ አንድን የተለያዩ ድራጎችን ከመጠን በላይ ወይም ደግሞ ካላኪም ትዕዛዝ ስንወስድ የተለያዩ መድኃኒቶችን ስንወስድ ያን ድራግ አቢዩዝ እንለዋለን። ከመጠን በላይ ስንወስድ ኦር ደግሞ ከሐኪም ትዕዛዝ ውጪ ስንወስድ እና እነዚህ ድራግ አቢዩዞች ደግሞ ዲፕሬሽን ውስጥ ይከቱናል። The major drug abuse, however, is illegally using substances like marijuana, cocaine, heroin, or other illegal substances that are not allowed by governments. እና እነዚህ በብዛት ድራግ አቢዩዝ የምንላቸው ድራጎች ኢሌጋል ናቸው ወይም ደግሞ በአንድ ካንትሪ ላይ የማይፈቀዱ ገቨርንመንቱ የማይፈቅዳቸው ድራጎች ሲሆኑ እነዚህም ማሪዋና፣ ኮኬን፣ ሄሮይን የምንላቸው በብዙ ሀገራቶች ያው ኢሌጋል የሆኑ ድራጎች ናቸው ማለት ነው። በዋነኝነት ድራግ በሁለት ይከፈላል። ሌጋል እና ኢሌጋል ብለን ልንከፍለው እንችላለን። ሌጋል የምንለው ገቨርንመንቱ የሚፈቅደው አይነት ድራግ ሲሆን ለምሳሌ በእኛ ሀገር ጫት ሊሆን ይችላል፣ ሲጋራ ሊሆን ይችላል። የተለያዩ ድራጎችን ገቨርንመንቱ የሚፈቅደው ሌጋል የሆኑ ድራጎች ናቸው። ኢሌጋል የምንላቸው ደግሞ እዚህ ጋር እንዳየናቸው ማሪዋና፣ ኮኬን፣ ሄሮይን ወይም የተለያዩ ሌሎች ኢሌጋል ሰብስታንሶች ደግሞ ኢሌጋል ሌሎች ሄሮይን፣ ኮኬን፣ ማሪዋና እና የተለያዩ ሌሎች ድራጎች ደግሞ ኢሌጋል በሚለው ስር ይመደባሉ ወይም ደግሞ ገቨርንመንቱ የማይፈቅዳቸው ናቸው ማለት ነው። እሺ እንግዲህ ቪዲዮአችን ይሄን ይመስል ነበረ። ቴንኪዩ በጣም ሰብስክራይብ፣ ሼር እንዲሁም ደግሞ ላይክ ማድረጉን አትርሱ። ያላችሁን አስተያየት ኮሜንት ላይ አስቀምጡ። ቴንኪዩ